ሰላም ጤና ስትልን ውድ የአሞራው ቢት ሰዎች ውድ ታዳሚያን እንዴት ናችሁልኝ? እንግዲህ በዛሬው ለት ያው የተሰሙ ወሬዎችን ለእናንተ ይዤላችሁ መጥቻለሁ። እንግዲህ ዝነኛው ድምጻዊ ያሬድ ነጉ ተዘርፏል። ያሬድ ነጉ እንዴት ነው የተዘረፈው? የት ነው የተዘረፈው? እነዚህ ነገሮችን እና ያለን ማለት ነው። ከኔ ጋር ከቆያችሁ ሙሉ መረጃውን ለእናንተ አቀብላችኋለሁ ማለት ነው። እንግዲህ ወደ መረጃው ከመግባታችን በፊት ለዚህ ቻናል አዳዲስ ሆናችሁ ሰብስክራይብ በማድረግ የአሞራው መዝናኛ ቤተሰብ እንድትሆኑላለሁ። እንዲሁም የደውል ምልክቷን በመጫን አዳዲስና አዝናኝ የሆኑ የመዝናኛ ወሬዎች ለእናንተ ፈጥነው ይደርሳሉ። አብራችሁኝ ሁኑ። እንደሚታወቀው ያሬድ ነጉ እንግዲህ በዘፈኖቹ በዜማዎቹ ከኢትዮጵያ አልፎ ኤርትራንም ያነቃነቀ ምርጥ ዘፈኖች ያሉት ምርጥ አርቲስታችን ነው። የደረሰበት የዘረፋ ሁኔታ በጣም የሚያሳዝን ነው። እንግዲህ ከዚህ በፊት ያሬድ ነጉ ብዙ ነገሮች እየደረሱበት ይገኛሉ ማለት ነው። እስር ቤትም እስከ መታሰር፣ ከሰው ጋር በመጣላት ጥርስ በማውለቅ አንዳንድ ነገሮች እየተከሰሰ ወደ ማረፊያ ቤቶች የሄደበትም ጊዜ ነበረ። እንግዲህ ከትላንት በስቲያ ምንድን ነው ያጋጠመው የሚለው ነው እንግዲህ የዘረፋ ነው። ዘረፋ እንግዲህ እንደምታውቁት ነው በመዲናችን አዲስ አበባ ብዙ የዘረፋ አይነቶች እየተካሄዱ ይገኛሉ ማለት ነው። ከነዚህም ውስጥ አርቲስቶች በመኪናቸው ውስጥ ሲንቀሳቀሱ የሚደርሳቸው የመዘረፍ አደጋ አለ። አንዳንዴ ባስቀመጡበት ወይም ደግሞ ፓርኪንግ ላይ የሚዘረፉ አሉ። አንዳንዴ ደግሞ በአካል እንደዚህ ተገናኝተው የሚዘረፉ አሉ። በዚህ አጋጣሚ በመዲናችን አዲስ አበባ በአሁን ሰዓት በመኪኖች ላይ በሚደረግ ዘረፋ እየነዱ እንቁላል ወይ ደግሞ ሌሎችን ነገሮች በመስተዋቱ ላይ ሲጣሉ የዝናብ መከላከያውን ባንከፍት ይመረጣል ማለት ነው። የዝናብ መከላከያውን ስንከፍት መስተዋታችን የመሸፈን ሁኔታ ያጋጥመውና ለሌላ ነገር ለሌላ አደጋም ልንጋለጥ ስለምንችል እንደዚህ አይነት ነገሮች ሲያጋጥሙ ከቻልን ወደ ጎን ጠጋ ብለን በማቆም ማጽዳት ይኖርብናል። አለበለዚያ በዝናብ መከላከያው በምንጠርግበት ጊዜ ሙሉ መስተዋቱን ስለሚሸፍነው ከሌላ ነገር ጋር ተጋጭተን መኪና አደጋ ሊደርስብን ይችላል ማለት ነው። ያሬድ ነጉ ጋር ምንድነው ያጋጠመው? አብራችሁኑ ነው እንግዲህ ምንጩን ዋቢ ያደረግነው ኢትዮፒካሊንክ ነው። ያሬድ እንግዲህ ከደንበል ወደ መስቀል ፍላወር በሚወስደው መንገድ ላይ የቀኝ መንገድ ላይ አቁሞ ከአንድ መዝናኛ ቤት ይገባል። ከገባበት የመዝናኛ ምሽት ውስጥ ሲወጣ ማለት ነው በጥሩ ሁኔታ ያሽከረከረ የመጣው ታኮማ የተሰኘ መኪናው እንግዲህ ብዙ ነገሮቹ ጎሎ ያገኛቸዋል ማለት ነው። እና ከነዚህም መካከል ያው የውጪ የመኪና ጎማው ተንፍሷል። የተነፈሰበትም እንደ መደበኛ የመኪና መተንፈስ አይነት ሳይሆን በስለት ነው የተበሳውና ምንም ሊያደርገው በማይችለው ሁኔታ ማለት ነው። ወደ ውስጥ ሲገባ ደግሞ የውስጥ የመኪናው ቴፕ እና አንዳንድ እቃዎች ጎለው የኋላ መስተዋትና የፊት መስተዋት ደግሞ የመሰበር አደጋ አጋጥሞታል ማለት ነው። የሉም ተነስተዋል ወይ ደግሞ ተወስደዋል ማለት ነው። እና የመኪናውን ዙሪያ መለስ ቃኘ መኪናውን ሲያየው እንግዲህ ብዙ ነገሮች ጎለውታል። ጎማውንም ሲያየው ተንፍሷል። ያው በመደበኛ ንፋስ ሊሰጠው ወይ ደግሞ ሌላ ነገር ሊፈጠር ስላልቻለ እዛው ለጠባቂዎች ነግሮ ወደ ቤቱ ያመራል ማለት ነው። እና በነጋታው ወደ ቦታው በማምራት ያው ጎማዎቹ ቼክ ሲደረጉ ምንም ሊደረጉ አልቻሉም። ሌላ ጎማ በግዢ መልክ ይቀርባል ማለት ነው። እንግዲህ ከሰዓት በኋላ ያው ሙሉ በሙሉ የጎማ መቀየርና የስፖኪውም ተገጥሞ በያሬድ ነጉ መሽከርከር ትችላለች መኪናዋ ማለት ነው። እንግዲህ ይህንን ሁሉ የተናገሩት በአካባቢው የሚገኙ እንዲሁም የቅርብ የያሬድ ነጉ ጓደኞች ለኢትዮፒካሊንክ ነው፣ የውስጥ አዋቂ ማለት ነው። እንግዲህ ከዛ በኋላ ያው ያሬድ ነጉም እንዳለው ከ50,000 ብር በላይ የሆነ ኪሳራ ወይ ደግሞ ዘረፋ ተካሂዷል ማለት ነው። እንግዲህ ያሬድ ነጉ ነጠላ ዜማውን እየሰራ ነው በአሁን ሰዓት። የዛሬ ሳምንት
ዞራ የሚለው ነጠላ ዜማው ለመልቀቅ ዝግጅቱን አጠናቀዋል ማለት ነው። ውድ ታዳሚያን እንግዲህ ለዛሬው ለአሁኑ የነበረን መረጃ ይሄ ነው። ሌላ ተጨማሪ መረጃዎች ካሉ ወይ ደግሞ የመዝናኛ ወሬዎች ካሉ ለእናንተ ፈጥኖ ይደርሳሉ። ቪዲዮውን ከወደዳችሁት ላይክ በማድረግ የቤቱ አድማቂ እንድትሆኑላለሁ። ደህና ሁኑልኝ። መልካም ጊዜ።